Selam selam, እንዴት ናችሁ? ሰላም ነው ሁሉ አማን ሁሉ ሰላም የካሴ ቲዩብ ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በጣም አጥር ያለች የትምህርት ሰጪ እናት ብዬ ያሰብኳትን በጣም በኮምፒውተር እንዴት ባጭር ጊዜ ውስጥ ፈጣን ጻፊ መሆን እንችላለን በቀላሉ ከአምስት እስከ ሰባት ቀን ማለት ነው በተከታታይ ፕራክቲስ ካደረግን ጎበዝ ጻፊ መሆን የምንችልባት በጣም ፍሪናት ፍሪ ሶፍትዌር ናት። ከጉግል ክሮም ላይ ዳውንሎድ አድርገን እንዴት መጠቀም እንደምንችል አሳያችኋለሁ። አብራችሁን ቆዩ። ይኸው እዚህ ጋር እንደምታየው እንግዲህ ቺናት ሶፍትዌሯ ሶማ ትባላለች። ሶማ ታይፒንግ ኤክስፐርት ነው የምትባለው። ጉግል ክሮም ላይ ገብታችሁ ሶማ ብላችሁ ትጽፉና ከዛ ሰርች አድርጎ ሲያመጣ ዳውንሎድ ታደርጉታላችሁ ማለት ነው። ከዛ በኋላ ዳውንሎድ ውስጥ ገቡና ዳውንሎድ ያደረጋችኋትን ኢንስቶል እናደርጋታለን። ከዛ ኔክስት እንለዋለን። እዚህ ጋር እንደምታዩት አይ አክሴፕት ዘ አግሪመንት እንለዋለን። ኔክስት ኔክስት፣ እዚህ ጋርም ኔክስት። ከዛም ኢንስቶል እንለዋለን ማለት ነው። ከዛም በጣም አጭር ናት፣ ቶሎ ነው የምትመጣው። እዚህ ጋር እንደምታዩት እንግሊሽ ከመረጥን በኋላ እዚህ ጋር ስማችንን ለምሳሌ እኔ ስም ካሴ ብዬ አስገባለሁ። ከዛም እዚህ ጋር መጥቼ ሎጊን ነው የምለው። ከዛ እዚህ ጋር ብዙ ምርጫዎች አሉ እንደምታዩት። ከመጡ ምርጫዎች ውስጥ ለምሳሌ እኔ ዘ ሊትል ገርልስ የሚል አለ እዚህ ጋር እንደምታዩት። ብዙ አይነት ጽሁፎች አሉ። አንዱን መርጥና እዚህ ጋር ዱሬሽን ይላል፣ ሰዓት አለ። ለምሳሌ 5 ደቂቃ ብዬ መርጣለሁ። ከዛም ስታርት ነው ምለው ማለት ነው። እንደዚህ ይመጣል። ከዛም ኪቦርዳችንን በመጠቀም እንደዚህ እንደምታዩት እንደዚህ እያደረግን በጣም ፈጣን ጻፊ መሆን እንችላለን ማለት ነው። ስንሳሳት እንደዚህ እየጻፍን ስንሳሳት ቀይ ያበራል፣ እየጻፍን ስንሳሳት ቀይ ያበራል። እንደምታዩት ሰዓት ተሰጥቷል፣ እዚህ ጋር ሰዓት ተሰጥቷል። በሰዓቱ መጨረስ ከቻልን ቻልን፣ ካልቻልን ምን ያክል ፐርሰንት ከመቶ እንደመጣን እያሳየን እያስተማረን ይሄዳል ማለት ነው። እንደምታዩት በጣም አሪፍ ሶፍትዌር ነው። እዚህ ጋር ማቆም ስንፈልግ ፓውዝ እንለዋለን። መቀጠል ብንፈልግ ሪሲዩም ነው የምንለው። እዚህ ጋር እንደምታዩት አዲስ ሌላ መቀየር ብንፈልግ ኒው ብለን እንደገና ለምሳሌ እዚህ ጋር አንድ መርጥና ሰዓቴን አንድ እዚህ ጋር 3 ደቂቃ አለዋለሁ። ስታርት ስለው እንደምታዩት 3 ደቂቃ ነው የሚለው፣ አልጀመርኩም። ልክ ሲጀምር ሰዓቱ መቁጠር ይጀምራል ማለት ነው። እንደምታዩት ልክ እኔ ሲጀምር ሰዓቱ መቁጠር ይጀምራል ማለት ነው። ስለዚህ እንደዚህ እያደረግን በጣም በአጭር ጊዜ ውስጥ ጎበዝ ጸሐፊ መሆን እንችላለን ማለት ነው። ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ካሴ ቲዩብ ላይ ቤተሰብ ያልሆናችሁ ሰብስክራይብ፣ ላይክ እንዲሁም ኮሜንት በመስጠት ቤተሰብ እንድትሆኑ እጠይቃለሁ። መልካም ቆይታ።